አመሰግናለሁ የመጀመሪያ ዲግሪን አዲስ አበባ ዩኒቨርሲቲ በግራጁዌት ኢንጂነር በአርባን ፕላኒንግ ኤንድ ሪጅናል ተመርቄያለሁ ማስተርሴን በፕሮጀክት ፕላኒንግ ኤንድ ማኔጅመንት paper work cleaning ያለሁትኝ እንዲሁም ደግሞ በተለያዩ ሀገራት ለሄጄ በኢንተሪየር ዲዛይን እና ከለር ቲዮሪ ላይ ትምህርቶችን ወስጃለሁኝ so ወደ ድርጅታችን ስንመጣ እንዲሁም የተለያዩ የሥራ ልምዶች አሉኝ ከተለያዩ ካምፓኒዎች ጋር በኢንተሪየር ዲዛይን በፈርኒቸር ዲዛይን እንዲሁም ደግሞ በማኔጅመንት ለ8 አመታት ያህል ሰርቻለሁኝ አሁን ወደዚህ ድርጅት ስንመጣ ድርጅታችን ማኪ ኢንተሪየር ዲዛይን ኤንድ አርት ጋለሪ የተለያዩ የሥራ ዘርፎችን በአንድ ላይ ይዘው በከተማችን ላይ ለመጀመሪያ ጊዜ የተከፈተ ካምፓኒ ሲሆን የምንሰራው የስራ አይነቶች የመጀመሪያውና ዋንኛው ኢንተሪየር ዲዛይን ሲሆን በሁለተኛ ደረጃ በቋሚነት የሚቆይ የአርት ጋለሪ እንዲሁም ደግሞ በአመት 4 ወይም 3 የሚዘጋጅ ትልልቅ ኤግዚቢሽን እና የተለያዩ ደግሞ ሶሎ ኤግዚቢሽኖች የሚዘጋጁበት ጋለሪ ካፕታል እንዲሁም ደግሞ ለህንጻ ውስጥ የሚሆኑና ለውጭ የሚሆኑ የተለያዩ ሞደርን የሆኑ አትክልቶችን በሞደርን ዌይ ሰርተን እናቀርባለን እንደዚህ አይነት እና የተለያዩ ለኢንተሪየር ዲዛይን የሚሆኑ የምናቀርባቸው የተለያዩ ከእንጨት ስራዎች ከአርት ወርኮች የተሰሩ ስራዎች ይዘን በከተማችን ላይ ብቅ ብለናል ማለት ነው በፊታችን ቅዳሜ በየካቲት 16 ለህዝብ ይፋ አድርገን ይህን ድርጅት እናስመርቃለን ድርጅታችን ወደፊት አላማ ብሎ በእያንዳንዳችን ቤት ብንገባ የተለያዩ የመብራት የፈርኒቸር የመጋረጃ የፈርኒቸር አሬንጅመንት ችግሮች ይኖራሉ እነሱን ለመኖሪያ ቤቶች ለሆቴሎች ለተለያዩ ህንጻዎች ዲዛይን በመስራት እንዲሁም ኢምፕሊመንት በማድረግ መፍትሄን ፈጥራለን ብለን ነው ወደዚህ የመጣ ነው እንዲሁም ደግሞ ፕሮፌሽናችን ስለሆነ ይሄንን ስራ ጀምረናል ወደ ጋለሪው ስንገባ ኢትዮጵያ ሀገራችን ከ3000 አመት በላይ የስዕል ሂስትሪ ቢኖራትም በስዕሉ ግን ተጠቃሚናት ለማለት አያስደፍረንም በሌላ ሀገሮች ላይ ስናይ ግን የስዕል ታሪካቸው እጅግ በጣም ያደገ ነው ሶ እኛ ሀገር ግን የተለያዩ ስዕሎች ሳሊያኖች ቢኖሩም እድገታቸው ግን እንብዛም ነው እንደ ሀገርም ደግሞ ሀገራችን በስዕላችንና በአርት ውጤቶቿ እንብዛም አድጋለች ለማለት አያስደፍረንም ስለዚህ እንደ ሀገር ዜጋው ማኪ ኢንተሪየር ዲዛይን ኤንድ አርት ጋለሪ ቢያስጨንቃትም ይሄንን መፍትሄ ለመስጠት በአለም አቀፍ በአፍሪካ አቀፍ ታዋቂና ዝነኛ ለማድረግ ሀገራችንን ሳሊዎቹን እንዲሁም ድርጅታችንን ለማሳደግ ቆርጦ የተነሳ ድርጅት ነው ማለት ነው አጠራርግ ይስገልጽላችሁ ድርጅታችን በአጭር ጊዜ የአፍሪካ ዋና የስዕልና የአርት ጋለሪ በሚል የመዲናዋ ሴንተር መሆንን አቅዶ ተነስቷል ግራጁዌት ያደረጉ እንዲሁም የትምህርት ደረጃቸውም ጥሩ የሆኑ ሳሊዎችን ያሳተፍ ነው በአሁኑ ስለዚህ ይሄ ኤግዚቢሽናችን ስለሚቀጥል ኢትዮጵያ ውስጥ ያሉ የተለያዩ በስዕል ስራ ላይ ያሉ ሳሊዎችን እናሳትፋለን የተለያዩ ዝግጅቶችን አዘጋጅተን በሀገር ውስጥ እና በውጪ ሀገር ላይ የሚዘጋጁ የስዕል ኤግዚቢሽኖችን እንዲሳተፉ እናደርጋለን ዋንኛው የምናተኩረው ኢትዮጵያ ውስጥ ያሉ ሳአሌዎች እጅግ በጣም ብዙ ነገሮች እጥረት አለባቸው ለምሳሌ የስዕል ቀለም አክሰሰሪ እቃቸውን የሚያሳዩበት ስራቸውን የሚያስተዋውቁበት መድረክ አለማግኘት የሚሸጡበት ቦታ አለማግኘት ወደ ውጪ ወጣው ስራቸውን የሚያስተዋውቁበት እድል አለማግኘት እንደዚህ አይነት ፕሮብሌሞች ስላሉ እነዚህን ችግሮች ለመፍታት በሀገር ውስጥ የሚሆን በውጪ ተክተን ለመስራት ድርጅታችንን አቋቁመናል በአመት 3 ጊዜ እዚሁ አዲስ አበባ ውስጥ እናዘጋጀው ኤግዚቢሽን በራሳችን በማኪ ኢንተሪየር ዲዛይን ኤንድ አርት ጋለሪ ሆናል እዚ ማለት ነው እዚ ድርጅት ውስጥ ማለት ነው ተለቅ ያለ ኤግዚቢሽን በአመት አንዴ ስለምናዘጋጅ እንዳስፈላጊነቱ በአዲስ አበባ መዲና ውስጥ የትኛውን ቦታ ላይ ሊሆን ይችላል ለስራው በቂ ነው ብለን የምናስብበትን ቦታ አዘጋጅተን የተለያዩ ሳሊዎችን እናሳትፋለን ስናሳትፍ ከሀገር ውስጥም ከውጭም የሚመጡ ሳሊዎችን ይሆናል እናሳትፈው እንዲሁም ወደ ውጭም ይዘን ስንሄድም የልምድ ልውውጥ ማድረግ ስለሚችሉ ከውጭ ስንጠራ ሳሊዎችን ሀገር ውስጥ የስራ የልምድ ልውውጥ ማድረግ ይችላሉ ከዚህም ወደዛ ይዘናቸው ስንሄድ እድሉን እየፈጠርን ሀገራችን በስዕል ጥበብ ማደግ እንድትችል ሳሊዎቹም እድሉን አግኝተው እንዲወጡ ድርጅታችንም በዚህ ስራ በደንብ ሰርቶ ሀገራችንን ማሳደግ የሚችልበት ደረጃ ላይ ለማድረስ እንሰራለን የመጀመሪያው ጥያቄህን ተጠቃሚዎቹ ወይንም ስዕሉን የሚያገኙት ሰዎች በገቢያቸው ከፍ ያለ ነው ለማለት ይመስለኛል የገለጽከው ትክክል ነኝ አንቱ በአርት ጋለሪ ላይ የሚሳተፈው ሰው ብታች ያለው ሶሳይቲ ገዡ ማለት ነው አቅራቢ ገዡ ኦኬ ገዡ ምንም ነገር የመጀመሪያ ነገር እምትገዛው እንዳቅምህ ነው አይደለ ሶ ሁለተኛው ነገር ደግሞ ፍቅሩ ያስፈልጋል
إني أجر بتككل يا أرت فكر على لوي بلن بنوياجينا بنا نسا بك إلى اللي ميل أرتونم مسافونم إهين النجار النادر قال لنا بنن كليلو تفاجرات وشكا بن بنا ودادر بك إنه بيجي لما جمت يكبدين يعني أم بزامنو يا في اللاجو تاتشو ما لسنا جن سألس أباوس بتككل يا ميك بوني هل ودنا وي ليجاري تبلونا وي ميتايو يا ميلونا نجار لنا مو بنجابا أيدنا لاني أيدنا بزوس عليانو تشالو بيبيتاتشو تدبكو يالو بزوت أبابنيو تشالو بيبيتاتشو تدبكو يالو الناسو ما نفلقو أغنياتشو ما نو سئل فلقو ياغنيو تاتك عميم سلالي اللي مسلين يالكو النزي سعاليو تي تدبكو تادلن دي سو ما نيناون مساو ياما كلا كفلق بتالي عجي يا واغا مزار دروش لتاقين تشلال إنيا بيت لي يالو تي ساو يتالي عجو ناتشو إن غالاري سنكفت لهاين كامو وينم دغمو بغبي درجة كفة على غبي لالو سو بلان عدل لمي كفتنو عنديوم سآلو تشو نيم ستمتا يتالي يهي سابن يالاتشو واغاوس بتككل يمي قبون يتقبو يهالنا ويمي عوط أو يمي لون سفارغم بنايو بيك عدل لزانو أرتوار قالو يمي لون اگر لي سنمت على دك يأيتو بيارت على دك ليلا اگر سألي مشيات عن ديتنو بلن بنات أنا بفلسو ما يجنن يا يهونو فلاغوتو ديماندو سلالي لنو سلازي ماكي انتري ديزاينين دارت غالاري اهين النقر نو ماسا جاق النفلق لازي نو انان تنميقا بزناتو للناس تواوك فلاغوتو للنادابر هزبو للناس تامر اندي لمد هلوم سو عارت مالد تبابنو عارت مالد درساتنو سلازي اهين النقر ما دابر ماسا جاق اللبن حاجرات اللي بزوي تدبقو سااليانوش بزوي تدبقو يسئل سراوتو ميسارو ساقو تشاق الناسو ماسا جاق انشلال سلازي باني يتا አርቱ ውድድ ለሁሉም ሰው ያማከለ ነው የመጀመሪያው ጥያቄ ይህን ስመትልስ ሰዓሊዎቹን አሁን ያሳተፍናቸው ሰዓሊዎች ሁሉንም ኢትዮጵያ ውስጥ ያሉትን ሰዓሊዎች ማሳተፍ አንችልም ምክንያቱም የቦታና የባጀት ሊሚቴሽን ሊኖርብን ስለሚችል ስለዚህ ማሳደግ ነው ይያልኩ አሁን ሀብለን ጀምረናል ልናሳድገው ነው ይሄንን የስዕል ጥበብ ሀገር ውስጥ ሳይሆን ከሀገር ውጪ ያወራሉ አሁን ላይ በጀመርነው ግን ሰዓሊዎቹን እነዚህ ሊሚቴሽን ስላለብን 12 ሰዓሊ ነው እናሳተፈው ከዚህ በኋላ ስትል የተለያዩ ፕሮግራሞች አሉ እንደነገርኩ ጋለሪ ቋሚ ይሁን እንጂ ኤግዚቢሽኖች አሉ በአመት ውስጥ እናዘጋጃቸው ኤግዚቢሽኖች አሉ ኤግዚቢሽኖቹ የተለያዩ ፕሮግራሞች ይኖራቸዋል ለምሳሌ የዩኒቨርሲቲ ተማሪዎች ሊሆን ይችላል ሳይቆይ በቅርቡ እናዘጋጃቸው ኤግዚቢሽን ይኖራል ለክፍለ ሀገር ላይ ያሉ ሰዓሊዎች የሚሳተፉበት ምንም ምድል ሊላቸው ሰዓሊዎች የአርት ስራዎች ያሏቸው ሰዎች አሉ እነሱን ምናይበት ኤግዚቢሽን ምናዘጋጅበት ጊዜ አለ ማርች 8 ምናዘጋጀው ኤግዚቢሽን አለ ማርች 8 ላይ ሴቶችን ብቻ ምናሳተፈበት የተለያዩ ሴቶች ነው ምናሳተፈው በትምርት ደረጃቸው በድሚያቸው በአቅማቸው ሁሉንም ማሳደግ ስለሆነ ስራችን በየጊዜው የተለያዩ ሰዓሊዎችን የምናቀርብበት መድረክ ነው ምናዘጋጀው የስዕል ጥበብን በተለያዩ ሀገሮች የኢንተሪየር ዲዛይን የተማርነው ሀገር ውስጥ ስለሌለ ውጭ ሀገር በመውጣት ነው የተማርነው እኔና ባልደረቦቼ በተለያዩ ሀገሮች በመዞር ኤክስፒሪንስ አለ እንዲሁም በሌላ ሀገር ላይ ሄደን ስናይ የመጀመሪያው የምንጎበኘው ስራችን ስለሆነ እንደዚህ አይነት ጋለሪዎችን ነው የምናየው ለዛ ነው በድፍረት የኛ ሀገር የስዕል ጥበብ አላደገም ወይንም በበቂ ሁኔታ አላደገም የሚለውን ለመገምገምና ለመወሰን ይቻል ነው የተለያዩ ኤክስፒሪንሶች አሉ ሶ በዛ መሰረት ብዙ ጋለሪዎች በጣም ብዙ ነገሮች ማየት እንችላለን የሌላ ሀገሮች ላይ አርት ጋለሪ ሳይሆን አርት ቪሌጅ ላይ የደረሱ ብዙ ሀገሮች አሉ ቪሌጅ ደረጃ ነው ያወራን ያለነውና እነሱ ጋር ስንሄድ በዛን ያህል ያደጉ ሀገሮች ናቸው ያሉት በተለያዩ ሀገሮች አፍሪካ ውስጥ ማየት እንችላለን ዱባይ ማየት እንችላለን ብዙ ሳንርቅ ዩሮፕ ላይ ማየት እንችላለን በጣም ብዙ አድርገዋል ወደ ሀገራችን ስንመጣ ይሄንን ልምድ ምናቀያይራቸው የተለያዩ ስኪሎች አሉ በሌላ ሀገር ላይ የሚጠቀማቸው ቴክኒኮች አሉ በኤክስፒሪንስ ያዳበሯቸው አሉ በቴክኖሎጂ ያዳበሯቸው ነገሮች አሉ የኛ ሰዓሊዎችስ እንደዛ አድርገዋል ወይ ይሄን ቴክኖሎጂ ይጠቀማሉ ወይ የልምድ ልውውጡን የምናደርገው ሌሎቹ ለምንድን ነው ወደዛ ያደጉት የሌላው ሀገር የስዕል ጥበብ እንዴት አደገ የኛ ሀገር ለምንድን ነው የቀነሰው የሚለውን ጎን ለጎን መፍታት ስለምንፈልግ ያንን ኤክስፒሪንስ ሲያገኙ ችግሩን እየፈታን እያሳደግን እንሄዳለን የሚል እምነት አለን በተደጋጋሚ ሳውራ የነበረው የወደፊት እቅዳችን ስለ ድርጅቱ በአጠቃላይ ስለሚሰሩት ነገሮች ነው ባይ ዘ ዌይ ማሳደጉን ያወራሁ ያለሁትኝ ስለ አንዱ ስለ ጋለሪው ብቻ አይደለም የጋለሪው አለ ካምፓኒውን በአጠቃላይ ምንድነው አላማው የሚለውን ስናስብ የአፍሪካ ላይ መዲና ማድረግ
to Addis Ababa Africa Medina andonech mulu interior designun na art galleryun ye Africa Medina madreg no ye Africa center madreg no hasabachin ya malet hullunum tayayizo yemihed neger no kaza qetlo degmo hullum neger qas beqas lehone mihedo ba alam aqaf sened selun bicha aidellem izan minnedo artun bicha sayhon hullunum negeroch ne izan minnedo Maki interior design and art gallery yemilo be interior zerfum ba art galleryum በተለያዩ ስራዎች ላይ አንድ ላይ ነው ድርጅታችንን ማሳተፍና ማሳደግ የምንፈልገው የስዕሉ ላይ በጣም ትልቁ ችግር ስዕላችን አላደገም ያስባለበት እንደ ድርጅት ደግሞ ድርጅታችን ይሄን ስራ ከመግባቱ በፊት ያጠናቸው ጥናቶች አሉ። ዋንኛውና ትልቁ ነገር የተመቻቸ ቦታ አለማግኘታቸው ነው። ሰዓሊዎቹ ምቹ የሆነ ስራቸውን የሚያሳዩበት ስራቸውን የሚሰሩበት እንዲሁም የሚሸጡበት እርስ በርስ ሐሳብ የሚቀያየሩበት መንገድ እነሱ ራሳቸውም ያንን ኤክስፖዠር አግኝተው ስራቸው ለሀገር ውስጥና ለውጪ አለማስተዋወቃቸው ስዕሉ እንዳያድግ ሆኗል። ይሄ ችግር ነው ያለው። እንዲሁም ደግሞ የተለያዩ የመስሪያ ቃዎች አለማግኘት ለምሳሌ ቀለሞች ብሩሾች እንዳልኳችሁ ቦታ በዋንኝነት ቢነሳም የተለያዩ አክሰሳሪዎችን በቀላሉ አያገኙ ሀገራችን ወደኋላ ይቀራችበት ምክንያት እነዚህ ተደምረው ነው። የህዝቡን ንቃተ ህሊና ለመስራት ህዝቡን በደንብ ማስተማር ይኖርብናል። አሁን የጀመርነው ነገር ማለት ነው ማስተዋቂያ መስራት ለማንኛውም ሰው ማውራት ምናወራቸው ነገሮችና ማስተዋቂያ ምንሰራው ጥበቡ አርቱ ውድ አይደለም ለግጀሪ አይደለም ወይንም ደግሞ በተለምዶ የሀፍታም የሚባለው የሀፍታም አይደለም። ጥበብ ማለት ምናከብረው ክብር የሚገባው ነገር ነው ማንኛውም ሰው እጅ የሚገባ ነገር ነው በተመጣጣኝ ዋጋ ማንንም ሰው ማግኘት የሚችለው ነገር ነው። ስለዚህ ይሄንን ንቃተ ህሊና ስናዳብር ብዙ የሚወራው ነገሮች አሉ። ጥበባችን አላደገም መጻፍ የማንበብ ልምዳችን ዝቅተኛ ነው እንደዚህ አይነት ነገሮች አሉ። ሰው ያደግንበት የመጣንበት አኗኗር ዘይቤያችን ይሄንን ነገር እንዲፈጠር ያደረገው። አሁን ግን ትንሽ የተሻለ ነገሮች አሉ። ሰው መጻፍ ትንሽ ማንበብ ጀምሯል አይደለ? ስለዚህ ስዕል ላይ አልተሰራ ጥበቡ ላይ አልተሰራ የሰራ ሰው የለም ወይንም ደግሞ የተሰሩት ነገሮች በቂ ናቸው ብሎ ለማለት አያስደፍረንም። ከተማችን ላይ በቂ ጋለሪ አለ ለማለት አያስደፍረንም። ቱሪስቶች መጥተው የሚጎበኙት ጋለሪ አለ ለማለት አያስደፍረንም። በቂ ነው ለማለት በጣም አያስደፍረንም። አናሳ ነው ያለው ነገር። ስለዚህ ይሄንን ነገሮች ሙሉ ለሙሉ ህዝቡ ማንቃት ይፈልጋል። ህዝቡ ማስተማር ይፈልጋል። እንዲሁም ደግሞ ትውልዱን ወደዚህ ስራ ውስጥ እንዲገባ ማበረታታት ይፈልጋል። ያሉትን ደግሞ ኤክስፖዠሩን መስጠት ይፈልጋል። ይሄንን እድል ማሳየት ይፈልጋል። ሀገር ውስጥም ሆነ ከሀገር ውጪ እንዲሳተፉ በስራቸው እንዲኮሩ ራሳቸውን ስራቸውን እንዲያከብሩ ሌላም ህዝብ እንዲያከብርላቸው። ስዕል ሸቀጥ አይደለም አርት ሸቀጥ አይደለም ጥበብ ነው። ስለዚህ ይሄን ጥበባቸውን ኮርተው ማስተዋወቅ አለባቸው ኮርተው መስራት አለባቸው ሌላ ዓለም ላይ በዛ መልኩ ስለሄዱ። እኛ ሀገር ላይ ግን እዚህ ደረጃ ላይ ደርሷል ብሎ ለማውራት ትንሽ አያስደፍረን። ከመጀመሪያ ይሄንን ጥናት ስናደርግ ጥናታችን የጀመረው ከትንንሾቹ ወይንም ደግሞ በደንብ ኤክስፒሪያንስ ከሌላቸው ሰዓሊያኖች ጋር ነው። ከዛ በመቀጠል የተለያዩ ሰዓሊያኖችን እንዲሁም ደግሞ የሰዓሊያን ማህበሮችንም አነጋግረናል። የተለያዩ ሰዓሊያኖችን መጥተው ቤታቸውን ጎብኝተዋል። እንዲሁም በባህልና ቱሪዝም ሚኒስቴር የተሰጠን በቂ ነው ጥሩ ነው ለመጀመር በቂ ነው የሚለውንም ነገር አማክረናል። ቦታችንን ሎኬሽናችንን አሳይተናል ለባህል ሚኒስቴርም ለሰዓሊያን ማህበርም እንዲሁም የተለያዩ ሰዓሊያኖች መጥተው አይተውታል። ከትንሽ እስከ ትልቅ ያሉ ሰዓሊያኖች ለዛም ነው ደዚህ ስራ መግባትም የጀመርነው። ምክንያቱም የነሱ ፈቃደኛ መሆን ትልቁ ነገር ስለሆነ ፈቃዳቸውን አግኝተን ከኛ ጋር ሊሰሩ ተስማምተው እጅግ በጣም ብዙ ሰዓሊያኖች አብረው ሊሰሩ ተስማምተው ነው ወደዚህ ስራም የገባ ነው ማለት ነው። ኦኬ በጣም አመሰግናለሁ።